ጤና ይስጥልኝ ክቡራን ተመልካቾች፣ ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ሰንቀርበናል። ከዜናዎቹ ጋር ዳኛቸው ደምሴ ነኝ፣ አብራችሁን ቆዩ። በሐረሪ ክልል ህገወጥ የዋጋ ጭማሪ እንዳይከሰት የተቀናጀ የክትትልና ቁጥጥር ስራ እየተካሄደ መሆኑን የክልሉ ኢንተርፕራይዝ ልማትና ኢንዱስትሪ ቢሮ አስታወቀ። ሰሞኑን የተደረገው ሀገር በቀል የማክሮ ኢኮኖሚ ፖሊሲ ማሻሻያን ምክንያት በማድረግ በምርቶችና አገልግሎቶች ላይ የዋጋ ጭማሪ እንዳይከሰት በክልሉ ከሚገኙ የንግዱ ማህበረሰብ አካላት ጋር ውይይት ተካሂዷል። ሄኖክ ግርማ ተጨማሪውን አዘጋጅቶታል። መንግስት ከሰሞኑ ይፋ ያደረገውን የውጭ ምንዛሬ አስተዳደር ማሻሻያን ተከትሎ በምርትና አገልግሎቶች ላይ ያልተገባ የዋጋ ጭማሪ እንዳይከሰት በትኩረትና በቅንጅት እየተሰራ መሆኑን የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ አስታወቀም። በአገር አቀፍ ደረጃ የተደረገውን የማክሮ ኢኮኖሚ ማሻሻያን ምክንያት በማድረግ በምርቶችና አገልግሎቶች ላይ የዋጋ ጭማሪ እንዳይከሰት በክልሉ ከሚገኙ የንግዱ ማህበረሰብ አባላት ጋር ውይይት ተካሂዷል። የሐረሪ ክልል ኢንተርፕራይዞች ልማትና ኢንዱስትሪ ቢሮ ኃላፊ አቶ ኢስማኤል ዩሱፍ በዚህ ወቅት እንዳሉት መንግስት ከሰሞኑ ያደረገው ሀገር በቀል የማክሮ ኢኮኖሚ ፖሊሲ ማሻሻያው ለሀገሪቱ የተሻለ ለውጥን ለማምጣትና የኑሮ ውድነቱን ለማረጋጋት ከፍተኛ ፋይዳ ያለው መሆኑን ተናግረዋል። ሀገር በቀል የማክሮ ኢኮኖሚ ፖሊሲ ማሻሻያው ከውጭ የሚገቡ ምርቶችን በመቀነስና ምርቶችን በሀገር ውስጥ በብዛት በማምረት ወደ ውጭ ሀገር ለመላክ የሚያስችል መሆኑንም ገልጸዋል። የውጭ ምንዛሬ ማሻሻያውን ተከትሎ በምርትና አገልግሎቶች ላይ ያልተገባ የዋጋ ጭማሪ በሚያደርጉና ምርቶችን በመደበቅ የገበያ አለመረጋጋት እንዲከሰት በሚያደርጉ ስግብግብ ነጋዴዎች ላይ ጠንከር ያለ ሕጋዊ እርምጃ እንደሚወሰድባቸውም አቶ እስማኤል ጠቁመዋል። የክልሉ ንግድ ልማት ኤጀንሲ ኃላፊ አቶ ሸሪፍ ሙሜ በበኩላቸው የንግዱ ማህበረሰብ ፍትሐዊ በሆነ ዋጋ ህብረተሰቡን ማገልገል እንዳለባቸው ገልጸዋል። መንግስት ያደረገውን የውጭ ምንዛሪ አስተዳደር ማሻሻያን ተከትሎ ያልተገባ የዋጋ ጭማሪ እንዳይከሰት የተቀናጀና ህብረተሰቡን ያሳተፈ ጠንካራ የክትትልና ቁጥጥር ስራዎች እየተከናወኑ መሆናቸውንም ተናግረዋል። በመድረኩ ሀገር በቀል የማክሮ ኢኮኖሚ ፖሊሲ ማሻሻያን ተከትሎ ያልተገባ የዋጋ ጭማሪ በሚያደርጉ ነጋዴዎች ላይ በሚወሰድባቸው ህጋዊ እርምጃ መመሪያ ዙሪያ ሰነድ ቀርቦ ውይይት ተደርጎበታል። በውይይት መድረኩ ላይ በክልሉ የሚገኙ የንግዱ ማህበረሰብ አባላት፣ የአገር ሽማግሌዎች፣ የሃይማኖት አባቶችና የሸማቾች መብት ጥበቃ ማህበር አባላት ተገኝተዋል። በክልሉ በወጣቶች በጎ ፍቃድ አገልግሎት ከመቶ ሚሊዮን ብር በላይ ወጪ ለማዳን እየተሰራ መሆኑን የክልሉ ሴቶች ህጻናትና ወጣቶች ጉዳይ ቢሮ አስታወቀ። በተጠናቀቀው በጀት ዓመት በበጎ ፍቃድ አገልግሎት ከ57 ሚሊዮን ብር በላይ የሚገመቱ ስራዎች መካሄዳቸው ተገልጿል። የአረፋት ኡስማን ዘገባ እንደሚከተለው ይቀርባል። በሐረሪ ክልል በክረምቱ የወጣቶች በጎ ፍቃድ አገልግሎት ስራዎች ከመቶ ሚሊዮን ብር በላይ ወጪ ማዳን ያስቻሉ ስራዎች ለማካሄድ እየተሰራ መሆኑን የክልሉ ሴቶች ህጻናትና ወጣቶች ቢሮ አስታውቋል። የሐረሪ ክልል ሴቶች ህጻናትና ወጣቶች ቢሮ የወጣቶች ጉዳይ ዳይሬክተር አቶ አብዱል ፈታ አብዱል ከሪም ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ባደረጉት ቆይታ እንደገለጹትም የወጣቶች በጎ አድራጎት ማህበር በክረምቱ የተለያዩ በጎ ፍቃድ ስራዎች በማካሄድ ላይ ይገኛሉ። የችግኝ ተከላ፣ ጽዳትና ተማሪዎችን በነጻ የማስተማር እንዲሁም አቅመ ደካሞችን በመርዳት የተለያዩ አስተዋጽኦ እያደረጉ እንደሚገኙም ገልጸዋል። ከክርሚ ወቅትቤ በጂህ ዲላጋ በክረምት ወቅት ተማሪዎች በእረፍት ጊዜያቸው የተለያዩ ስራዎችን በመስራት ያሳልፋሉ። ችግኝ በመትከል ደካማ ተማሪዎችን በማስተማር አቅመ ደካሞችን በመርዳት ያሳልፋሉ። የተለያዩ በጎ አድራጎቶችንም ይሰራሉ። የተለያዩ ባለሀብቶችን በማነጋገር አቅመ ደካሞችን እንደ ምግብ ቤታቸው መስራትም ሆነ ቀለብ በመቀባት መስጊዶችን በማደስ የሚያሳልፉ ወጣቶች አሉ። ኃላፊው አክለውም ባለፈው ዓመት እንደ ክልል በተካሄደው የወጣቶች በጎ ፍቃድ ስራዎች 57 ሚሊዮን ብር የሚያወጡ ስራዎች መካሄዳቸውንና አሁን እስከ 103 ሚሊዮን ብር ወጪ በበጎ ፍቃድ ስራ ለማትረፍ እየተንቀሳቀሱ እንደሚገኙም ተናግረዋል። ብሎብዛያ አመት በሄጅ ነግር ከሁስኒ ዝደለጉ ዲላጋጭ በ 50ዋ ሳቲ ባለፈው ዓመት እንደ ክልል 57 ሚሊዮን ብር ወጪ ለማዳን ተችሏል። ዘንድሮ 103 ሚሊዮን ብር በበጎ አድራጎት በመስራት ለማዳን እንደ እቅድ እየተሰራ ነው። ከዚህ በላይም መስራት ይቻላል። የበጎ አድራጎት ስራ ለሀገርም ሆነ ለወገን የሚጠቅም በመሆኑ ወጣት ትውልድ በስራው እንዲሳተፍ የመከሩት ዳይሬክተሩ ወጣቶች በበጎ ፍቃድ የሚሰሯቸውን የልማት ስራዎች በባለቤትነት ስሜት በባለቤትነት ሊጠብቃቸው እንደሚገባም ገልጸዋል። በበጎ አድራጎት ስራ መደራጀት ለሚፈልጉ ወጣቶች ቢሮ አስፈላጊውን ድጋፍ የሚያደርግ መሆኑን የገለጹት ኃላፊው ወጣቱ በበጎ ስራ ላይ እንዲሰማራ የሚመለከታቸው አካላት ድጋፍ እንዲያደርጉም ጠይቀዋል። ሉክቱያን በተለይ ሁሉ ፋጀዛክሽ ያህል ጌድሚንታ አዜብ ዞታ ኸላ መድለክ ፍራጎት ኸላ ወላኪን
እንደ መልእክት የማስተላልፈው ወጣቱ ኃይል አለው መስራት ይችላል ነገር ግን ወደ ስራ የሚያስገባው ይፈልጋል ስለዚህ የተለያዩ አካላት ቢሳተፉ ባለሀብቶቹ እገዛ በማድረግ ወጣቱ በጎ አድራጎትን ቢሰራ መልካም ነው ለጋች ላይ ቢሳተኩት ካነግሩ ፍዝብ አማኒንታ በክልሉ የወጣቶች በጎ ፍቃድ አገልግሎት ስራዎች በተለያዩ ዘርፍ በመካሄድ ላይ ይገኛል በሐረሪ ክልል እየተካሄዱ ያሉ የኮሪደር ልማት ስራዎች የህብረተሰቡን ተጠቃሚነት የሚያሰፉና የመልካም አስተዳደር ችግሮችን ለመለየትና ለመፍታት መንግስት ትኩረት መስጠቱን የሚያሳይ ነው ሲሉ ያነጋገርናቸው የሐረር ከተማ ነዋሪዎች ገለጹ። ተጠቃሚነትን የሚያረጋግጡ የልማት ስራዎቹ ቀጣይነት ሊኖራቸውም እንደሚገባ ተገልጿል። የዓለም ገመቹ ዘገባ እንደሚከተለው ይቀርባል። በሐረሪ ክልል ባህር ከተማ እየተሰሩ ያሉ የኮሪደር ልማት ስራዎች ከተማዋን ያማረችና ለኑሮ ምቹ እንድትሆን እያደረጉ መሆኑን የሐረር ከተማ ነዋሪዎች ገልጸዋል። እየተሰሩ ያሉ የልማት ስራዎች ከተማውን ለነዋሪዎች ምቹ ከማድረግ ባለፈ የቱሪዝም ፍሰቱን የሚጨምሩ መሆኑንም ጨምረው ተናግረዋል። እነዚህ ልማቶች ብዙ ጊዜ ያው ይጀምራሉ ከዚህም በፊት ማለት ነው። እዚህ እንት መዝናኛ ቦታዎች አደባባዮች ማለት ነው። ሳር ይተከላል ከዚህ በፊት ይታውታልና በዚች አመት ውስጥ የተሰሩ ስራዎች በጣም አሪፍ ናቸው። ያው ልማት ለህዝቡ ነው ለመንግስት አይደለም በርግጥ እና በዘንድሮ ያየነው ለውጥ በጣም ለህዝቡ ደስ የሚል የሚያዝናና ልማቱ ማለት ነው። ካሁን ቀደም ያለው ቆሻሻው በየአስፋልቱ የሚወድቀው ሃይላንዱ ተሰብስቦ ሳይ ዛፎቹን ችግኞቹን በሙሉ ስመለከት በጣም ደስ የሚል ነው። ለአመደካማዎችም መቀመጫ መሰራቱ በጣም ደስ ይላል። ወደ ላይ ወደ ቤተ መንግስቱም ሲወጣ በጣም ደስ ይላል። እንግዶችም ሲመጡ በእውነት የሐረርን ከተማ አመስግነው ይሄዳሉ። ሐረር ከተማ ደግሞ እኔ በራሴ የራሴን አመለካከት በጣም ደስ ትለኛለች። በጣም ወዳትም አገር ነች። ሐረር ከላይ እስከ ከዳር እስከ ጫፍ ድረስ በጣም አምራለች። ሌላም እንግዶች ከመጡ የምንቀበል ሰዎች ነን እና እኛ የአባድር ሰዎች ተምሳሌት እንሆናለን ለሌላው ከተማ። እኛ ከኛ ምሳሌ ወስደው መስራት ይችላሉ እና ሁሉም ሰው ፕሬዝዳንቱን ቢያመሰግንልኝ ደስ ይለኛል። እኔ በአይኔ ባላየው ፕሬዝዳንቱን በአየር አመሰግንኩት በአየር ጸበጥኩት። ይኸው ከተማችን ለማሳመር ኮሪደሮቹም ይስፉ ማየውን ነገር ይፍረሱ ፍላጎታችን ነው። አዲስ አበባ ነው እኛ ሄደንም አየነው። ስለዚህ ደስ ብሎናል። ስራቹ ደስ ብሎናል። የመንግስት ስራ ደስ ብሎናል። ከነበረው በፊት ወቱ ጸዳት በጣም አሁን በቀን እኮ ሁለቴ ነው ሶስቴ ነው የሚጠርጉት በቀን አስፋልቱን ራሱ መዘጋጃዎች። ድሮ እኮ ይሄ መጥረግ ምናምንም አልነበረም። አሁን በጣም ተሻሽሏል። በጣም ንጽህና በጣም እየጠበቁ ነው። በአሁን ጊዜ እየተሰሩ ያለው አጠቃላይ ስራዎች አበረታች መሆናቸውን የገለጹት ነዋሪዎቹ ህብረተሰቡ ሲያነሳቸው የነበረው የመልካም አስተዳደር ችግሮች እየተፈቱ መሆኑን ማሳያ ናቸው ብለዋል። እኔ ገንዘብ ባይኖረኝም በአይምሮዬ በሀሳብ ደግፋቸዋለሁ። ምክንያቱም ሞራላችንን በሙላችንን በሐረር ከተማ ተጠብቋል። እንደ ሌላ ጊዜ እንደነበረ ቆሻሻ የለብንም ምንም ነገር የለም። ሁሉም ጸዳ ብሏል። ክርስቲያኑ ሙስሊሙ ሁሉም አንድ ላይ የሚኖርባት አገር ነች። ሐረር የፍቅር ተምሳሌት ነች። ሐረር ጥሩ አገር ነች። ለዚህ ሁሉ ያበቃን የአሁኑ የመጨረሻ ፕሬዝዳንታችን ኦርዲን በድሪ ነው። እኔ ኦርዲን በድሪን በጣም ወደዋለሁ፣ አመሰግነዋለሁ። እንደዚህ ከቀጠለ እኛም ደስተኛ ነን እና ማስቀጠል በማዋጮም በኩል በመጠበቁም በኩል አሁን እንትኖች አሉ። እዚህ ላይ እዚህ አካባቢ እዚህ ህንፃ ላይ አስተባብሮ መንግስት ከዚህ ታች አንተ ጠብቅ ከዚህ ላይ አንተ ጠብቅ መንግስት ሰራው አይደለም ቢባል ሁሉም ይጠብቃል። ገባሻ? ውሃ ጠጣ። ይሄ ህንፃ ዛሬ አንድ ሳምንት አስተባብለው በውሃ ጠብቅ፣ ቆሻሻ ሲጥሉ እነዚህ ኔፕቲዎች ጎዳናዎች አሉ ጠብቅ ቢባል በየ እንትኑ ማለት ነው አለ የዚህ ህንፃ ፊት ለፊት አይደለም ይጠብቃል። ማነው ህብረተሰቡ እና እንደዚህ ማነው ምን ይፈልጋል? የሚያስተባብል አካል ብቻ። በ አንድ ችግኝ ተተክሎ ውሃ ካልጠጣ አንድ ሰው ምግብ ካላገኘ መኖር እንደማይችል ችግኙም እንደዚሁ እየተንከባከቡ ሰዎችን ዋጋ አመሳጥረው ማለት ነው ሰዎችን አመሳጥረው ኮሚቴ ፈጥረው ለዚህ ችግኝ እንደዚህ አይነት ሰው ያስፈልጋናል፣ ለዚህ ችግኝ እንደዚህ ያስፈልጋናል ብለው ሰዎችን አስተሳስረሽ እና በየጊዜው ደግሞ ጥበቃ እንድናደርግ እያንዳንዳችን ዜጋ ራሳችንን በሳምንት አንድ ቀን ወይ በሳምንት ሁለት ቀን የምንጠብቀው ከተማችንን የምንጠብቀው ከውጪ የሚመጣውን
ያልተገባ እንቅስቃሴ የሚያደርጉትን ሰዎች አጋልጠን በመስጠት ገባሽ የከተማ ልማት በደንብ ማፋጠን የራሳችን ድርሻ ይጣበቀባና አንድ መንግስት ብቻ ላይ መንጠልጠል አይለብንም ራሳችንም አስተዋጽኦ ማድረግ አለብን ይሄ ነው ማሰብ መንግስት እየሰራቸው ያሉትን የልማት ስራዎች የሚደግፉ መሆኑን የገለጹት ነዋሪዎቹ ሁሉም ከመንግስት ጎን ሆኖ በክልሉ እየተከናወኑ ያሉ ሁሉ አቀፍ የልማት ስራዎችን መደገፍ እንዳለበትም መልእክታቸውን አስተላልፈዋል። መስራት ብቻ አይደለም ማስቀጠል ነው ሁሌም ማለት ነው በቃ ለራስ ነው ለማንም አይደለም ማስተባበል በመንግስት በአካል ቢሆን የተሻለ ይሆናል ለምን ብዙ ማያክሰው አለ እና የተሰሩ አደባባዮች በቂ ናቸው ይሄን ብናስቀጥላቸው ማስተባብሮ የመንግስት አካል የሆነ ማለት ነው እኔ አንድ ቅር የሚለኝ ነገር አለ ቅር የሚለኝ ነገር ምን አለ በየሰፈር ውስጥ ሽንት ሸንተው በሃይላንድ ለሚጥሉ ወንድሞችም ሆነ እህቶችም እንደዚህ ወጣቶችም ባንጥል ለነዛ ቆሻሻ ለሚያነሱ እህቶቻችን ወይም ወንድሞቻችን ብናስብላቸው ደስተኛ ነኝ እና አካባቢያችንን አንስተን የሚፈልገው ቦታ ላይ አስቀምጠን ተዛ ላይ ቢያነሱ ለነሱ ምገዛ ነው አካባቢያችንም አራያ መሆን ቢሆን ደስ ይለኛል አሁን እኔ መቀመጥ የምችለው እዛ ፊት ለፊት ነው መቀመጠው አበባዎችን አያቸዋለሁ ሰው መሀል ገብቶ ምናምን ሳያጨናንቀው ራሱ ና ውጣ ወደዚህ ለምን ትነቅለዋለህ የሚቆርጠው ሁላ አለ እኮ ዝም ብሎ አትኩረት ለቅርጽ ነው የተሰራው ብዬ እናገራለሁ ዝም አልልም ማለት የተሰሩ ያሉ የልማት ስራዎችን በዘላቂነት ህዝቡ በባለቤትነት መጠበቅና መንከባከብ እንዳለበትም ገልጸዋል። ወደ አገር አቀፍ ዜናዎች አለፍን። በአዲስ አበባ ከተማ ከመስቀል አደባባይ ቦሌ አውሮፕላን ማረፊያ ያለው የኮሪደር ልማት በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ ለአገልግሎት ክፍት ሆነ። ይህንና ሌሎች የሀገር አቀፍ ዜና ርዕሰ ጉዳዮች በተከታይነት ይቀርባሉ። ከመስቀል አደባባይ ቦሌ አውሮፕላን ማረፊያ ያለው የኮሪደር ልማት በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት ክፍት ሆነ። ይህን ተከትሎም የአፍሪካና የኢትዮጵያ እንዲሁም የአዲስ አበባ መግቢያ በር የሆነው የቦሌ መንገድ የኮሪደር ልማት ስራችን ከተማችንን በሚመጥን ገጽታ ዘመናዊ መሰረተ ልማቶችን አካቶ ሌላ ብስራትና ተጨማሪ ድል ሆኖ ተጠናቋል ሲሉ የከንቲባ አዳነች አቤቤ በማህበራዊ ትስስር ገጻቸው አስፍሯል። ሰፊ የመኪና የእግረኛና የብስክሌት መንገድ የመኪና ማቆሚያ ፓርኮችን የታክሲና የአውቶቡስ መጫኛ ማውረጃዎችን የህዝብ መናፈሻ አረንጓዴ ስፍራዎችን ፋውንቴኖችን የህዝብ መጸዳጃ ስፍራዎችን እንዲሁም የከተማችንን ፕላን የጠበቀ የቀለምና የመብራት ስራን አካተን እጅግ በተዋበ መንገድ ገንብተን ለህዝብ አገልግሎት እነሆ ብለናል ሲሉ ነው የገለጹት። ይህ ስራ እንዲካሄድም ከጅማሮ ከጎናችን የነበራችሁ አካላት በተለይም ህንጻችሁን ለእግረኞች እንዲሆን እና በተሰጣችሁ ዲዛይን በማደስ ከጎናችን የነበራችሁ የህንጻ ባለቤቶች 24 ሰዓትና 7 ቀናትን ስራውን ያስተባበራችሁ በየደረጃው ያላችሁ የከተማችን አመራሮች ኮንትራክተሮችና አማካሪዎች የጉልበት ሰራተኞች እንዲሁም በመንገድ ስራው ምክንያት አመቺ የትራንስፖርት እንቅስቃሴ ባልነበረበት ወቅት በፍጹም ትግስት ተበረታቱን ለነበራችሁ የከተማችን ነዋሪዎች ሁሉ ክብርና ምስጋና ላቀርብ ወዳለሁ ብሏል ከንቲባ አዳነች። እንዲህ ውብ ተደርጎ የተገነባው መሰረተ ልማት መላው የከተማችን ነዋሪ ከጸጥታ አካላት ጋር በመሆን በባለቤትነት መንፈስ እንዲንከባከብና እንዲጠብቅ ጥሬን እያስተላለፍኩ አዲስ እንደ ስሟ ውብና አባ ለማድረግ በላቀ ትጋት ተማኝነት ማገልገላችንን ቀጥላለን በማለት ገልጸዋል። የአማራ ክልል ምክር ቤት የ2017 በጀት ዓመት ለልማት ቅዶች ማስፈጸሚያ የሚውል 150 ቢሊዮን 666 ሚሊዮን 531527 ብር በጀት አጽድቋል። የክልሉ ምክር ቤት ዛሬ ባካሄደው 6ኛ ዙር 3ኛ ዓመት የሥራ ዘመን 8ኛ መደበኛ ጉባኤ የክልሉ መንግስት የ2017 በጀት ዓመት ተወያይቶ አጽድቋል። የክልሉን ገንዘብ ቢሮ ኃላፊ ጥላሁን ማህሪም በምክር ቤቱ እንደገለጹት ከሆነም በጀቱ የክልሉን ልማትና እድገት ታሳቢ በማድረግ የቀረበ ነው። ከዚህ ውስጥም ከክልሉ የሚሰበሰብ ገቢ 100.7 ቢሊዮን ብር ከፌደራል መንግስት መደበኛ የቀመር ጥቅል ድጋፍ በጀት 46.6 ቢሊዮን ብር በላይ እንደሚገኝና ሌሎች ምንጮችን ታሳቢ ተደርጎ የቀረበ መሆኑን ገልጸዋል። በተለይም በክልሉ ገቢ በሚፈለገው ልክ እየተሰበሰበ ያለ መሆኑ
ጠቁሞ ክልሉ የሚያመነጨውን ገቢ አሟጦ መሰብሰብ ለልማት ስራው መዋል እንደሚገባም ኃላፊው ገልጿል። የጸደቀው በጀትም ከቀዳሚው በጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የ9.6 በመቶ ብልጫ እንዳለው መናገራቸውን የኢትዮጵያ ዜና አገልግሎት ዘገባ ያመለክታል። የጸጥታና ደህንነት የጋራ ግብረ ኃይል ወቅታዊና አገራዊ አጠቃላይ የጸጥታ ሁኔታን በኢትዮጵያ ፌዴራል ፖሊስና መስሪያ ቤት በመገምገም ቀጣይ አቅጣጫ ማስቀመጡን አስታወቀ። በውይይቱ ላይ የኢትዮጵያ ፌዴራል ፖሊስ ኮሚሽነር ጀነራል ደመላሽ ገብረ እግዚአብሔር የጸጥታና ደህንነት የጋራ ግብረ ኃይሉ እየተሻሻለ የመጣውን የአገሪቱን የጸጥታ ሁኔታ አጠናክሮ ማስቀጠል፣ በቀጣይ የሚጠበቁ አገራዊ ሁኔታዎችን በሰላም እንዲካሄዱ ቅድመ ሁኔታዎችንና ዝግጅቶችን አድርጎ ለተግባራዊነቱ እየሰራ መሆኑን አስታውቋል። የጸጥታና ደህንነት የጋራ ግብረ ኃይሉ በወቅታዊ አገራዊ አጠቃላይ የጸጥታ ሁኔታዎች ላይ ሰፊ ውይይት ማድረጉን ማስታውቋል። በውይይቱ የተገኘው ሰላምን አጠናክሮ ለማስቀጠል ቀጣይ አገሪቱ ሰላምና ደህንነት ለማረጋገጥ አቅጣጫዎች ማስቀመጡንም ከፌዴራል ፖሊስ ያገኘነው መረጃ ያመለክታል። በጋምቤላ ክልል የህብረተሰብ ክፍል ተወካዮች አጀንዳዎቻቸውን አጠናቀው ለተወካዮች ምክር ቤት አስረክቧል። ላለፉት 3 ቀናት በክልሉ ሲከናወን የቆየው የህብረተሰብ ክፍሎች ወኪሎች ውይይት በዛሬው ዕለት ተጠናቋል። የሀገራዊ ምክክር ኮሚሽኑ ኮሚሽነር መላኩ ወልደ ማርያም ለመገናኛ ብዙሃን በሰጡት መግለጫ በጋምቤላ ክልል ከሚገኙ 14 ወረዳዎች የተለያዩ ህብረተሰብ ክፍሎች ወክለው በአጠቃላይ 495 ተሳታፊዎች በአጀንዳዎቻቸው ዙሪያ ሲወያዩ መቆየታቸውን አስታውቋል። ተሳታፊዎቹ ነፃና አሳታፊ በሆነ ሁኔታ አጀንዳዎቻቸውን ይዘው ከሌሎች ባለድርሻ አካላት ጋር የሚመክሩ 60 ወኪሎችን መርጠው አጀንዳዎቻቸውን ባደራ አስረክበዋል ብሏል። በቀጣዮቹም ቀናት የተመረጡ 60 ወኪሎች በክልሉ ከሚገኙ መንግስታዊ ካልሆኑ ተቋማትና ማህበራት፣ ከፖለቲካ ፓርቲ ወኪሎች፣ ከክልሉ መንግስት አካላት ተወካዮችና በክልሉ ከሚገኙ ተጽዕኖ ፈጣሪ ግለሰቦች ጋር በመሆን በአጀንዳ ሀሳቦቻቸው ላይ ውይይት የሚያደርጉ ይሆናል ብለዋል። ክቡራን ተመልካቾቻችን፣ ከሐረሪ ቴሌቪዥን ለሰዓቱ ያዘጋጀናቸው የአማርኛ ቋንቋ ዜናዎች በዚሁ ተጠናቀቁ። ዳኛቸው ድምሴ ነበርኩኝ። ጤና ይስጥልኝ።